Zui Microphone Media EU. تن هذا اللي ده عند وعيلكم ده عند حاضركم سلام سلام ملا عالم زلكم سمعتنا سلام ناخذكم يكون نزل قناهنا مايكروفون ميديا حدش زغونكم كعامة انكو عاد احنا مزاهم نالنا ناي كل شيء عمل مس تي خدكونو نلابو نلوم كعامة سبسكرايب لايك نا شير غيركم نخجمرو نتحساس بكم باركس لو من تنجمرت لنا زو فيديو تات بتعمي بزوح لفعنان سعرنان غيرنان نزاجاجو كمني تقرأي ايدول زو مسولونا انا انت يفقدو برودكاست يقورو ولو مو احنا خام كاتتا خافتو يوتيوب ريبورت غيرنا هنا عصوان مخوانا ناقلزنا زي كعامة هزد ني سمعتي قن كزاخ اخركم زد اللي زو نايم حارين ياس زب ايزي زارة وزولو ناي تقرأي زر ان متفا بي معارز تلوس مرزي زارة وزولو كلهم محارين ياس بزرا بتخولو እዛ ቪዲዮ እዚኣ ንኽትሰምዑ ብጥብቂ ይልምነኩም ንምንታይ ሕዚ ሓያል ሓደጋ እዩ ዝዝርግሕ ዘሎ ህዝቢ ከም ህዝቢ እዩ ወቂዑና ስለዚ ህዝቢ ተልዒልካ ንትግረዋይ ዝተባሃለ ቅተል ይዝብ ዘሎ እዚ ንሂትለር ዝገበርዎ እዩ እኒ ናይ ዩጎዝላቪያ መራሒ ዝነበረ ሚሎሶቪች ዝገበርዎ እዩ እናዚ ሰብኣይ እዚ ዝገብሮ ዘሎ ወይ ከዓመ ኣብ ሩዋንዳ ዝተገብረ እዩ እዙይ ብቐሊል ገርኩም ትርእይዎ ብምሓርኛ ንምንታይ ያ ንሰምዕ ኣምሓርኛ ንደለኒ ኢና ገለ ዝበሃል ትሕደዎ ዓብዪ ኣሕመድ ኣይንሰምዑን ኢና ኣይበሃልን ፀላእ ኢኻ ኣይተርሕቆን ኢኻ ኣቕሪብካ ኢኻ ትሰምዖ ዝገብሮ ትከታተሎ ስለዚ ኩሉኹም ኣምሓርኛ ምስማዕ እትኽእሉ እዚ ቪድዮ እዚ ንኽሰምዕዎ እናተላበኹ መልካም ምድማፅ ንክኾነልኩም ይምነ ክሻዕ ዝቕፅል ግዜ ከዓመ ሰላም ድሓን ዋዓሉ ድሓን ሕደሩ ቻው 15-20 ቀን የነበረው የውጊያ ሁኔታ ዝርዝሩን ባላነሳላችሁ አንድ የታጠቀሰው የሆነ የተከማቸ ኃይል ይመጣበታል ብዙ ሰው ገሎ ጥይት ጨርሶ የሚሞትበት በጣም ብዙ ማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል ለምሳሌ የብርጌድ ኮማንድ የክፍለጦር ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው ዋናው ኃይል ይሰማራል በየተራራው እዛ አካባቢ ላይ እነዛን ሰዎች ባልኳችሁ መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ ብዙዎች ገለው ጥይት ጨርሰው የተያዙ ያሉ የሞቱ አሉ ወደኋላ መለስ ብላችሁ የዛሬ 2 ዓመት ከውጭ ወራሪ ሊያጠቃን ያስባል ይፈልጋል ይዘጋጃል የውጭ ወራሪን አስቀድመን መከላከል ስላለብን ትጥቃችንን እናውጣ ወታደሮቻችንን እናውጣ የሚለው ጥያቄ ምን ያክል ንተወያየንበት አስተዋጽኦ ልናውጣ ስንሞክር አትችሉም እየተባለ ወጣቶች እየተኙ ትጥቁም የኛ ነው ሰራዊቱም አይወጣም ኦልሞስት 2 ዓመት የነበረው ክርክር በኋላ አግጦ አፍጦ እስከመጣው ግጭት ጊዜ ድረስ የነበረው ሁኔታ ትጥቆቻችንን እናውጣና አታውጡም ነበር ይሄን ታስተውሳላችሁ ይህ ጉዳይ አሁን በተካሄደው ኦፕሬሽን ሙሉ በሙሉ በሚባል ደረጃ ተሳክቷል ምን ፈልገውን አውጥተናል ሰራዊታችንን አውጥተናል ሌሎች ኃይሎች የሚያስቡት ነገር ካለ ለመዘጋጀት ሰፊ እድል አግኝተንበታል ትናንት ካየኋቸው አንዳንድ ሪአክሽኖች በመነሳት ህዝቡን ልታስተምሩ እናንተም እሳቢያችሁን እይታችሁን ልታስተካክሉ ጥቂት ነገር ማለት ፈልጋለሁ ትናንት ወታደር ወጣ ሲባል አማራ ጉድፈላ ተካድክ ጠፋ ምናምን የሚሉ አክቲቪስቶች ጋዜጠኛ ነን የሚሉ ሰዎች ስልክ ያላቸው ሰዎች ነበሩ ምን ማለት ነው ይህ ንግግር ብሎ ቆም ብሎ ማየት ያስፈልጋል አማራ ከትግራይም ከሱዳንም ከሌላው ክፍልም ከፍቅር ውጪ ሰው በጉልበት በኃይል ሊያንበረክከው ከፈለገ ራሱን መከላከል የሚችል ህዝብና በዛም የሚታወቅ ህዝብ መሆኑን ዲናይ ያደረገ ዲናይ ማድረግ ብቻ አይደለም ጠፍተሃል ወድቀሃልና እኔን ካልሰማህና ካላየኸኝ ዋጋ የለህም አይነት በውድቀት በስንፍና
ውስጥ ጎልቶ የመታየት መሻት። በነገራችን ላይ እዛ አካባቢ ሄዳችሁ አይታችሁ ይሆናል የአርማጮ የወልቃይት የጠገዴ ህዝብ እንኳን አሁን ባለው ሁኔታ ባለፉት 30 አመታት ያ ሁሉ ዱላ የወረደበት ኢትዮጵያዊነቱንም የበጌም ድርሶ መሆኑንም እየተናገረ እየሞተ እየተሰደደ ዛሬም አለ። ዛሬም ሸብረክ ያለ አካባቢ አይደለም፣ በትንሹም የሚል አካባቢ አይደለም። ይሄ ነገር ለኛ ፖለቲካ ሊሆን ይችላል፣ ለኛ ቁማር ሊሆን ይችላል። ነገር ግን ለልጆቻችን ምን እያልናቸው ነው? አትችልም አንተ ከሌላ ቦታ ጸብ ሲፈጠር ፍራ እያልን ያለ ነው የሚለውን ቆም ብሎ ማሰብ ያስፈልጋል። የሚዲያ ሰዎች እንደዚህ አይነት ናሬሽን ፈሪ አንድን አካባቢ አጉልቶ የሚያዩ ራሳቸውን አኮስሶ የሚያዩ ትውልድ የመፍጠር አንድ ጡብ እንደሆነ ማሰብ ያስፈልጋል። ሁለተኛው የዛሬ 2 ዓመት ያለው የኃይል ሚዛን ኢኮኖሚክ ዝግጁነት፣ የሚሊተሪ ዝግጁነት፣ የመንግስታዊ ውቅር ለምሳሌ ትግራይ ክልል የነበረውን ከሌሎች ክልል ስናወዳደር አይመጣጠንም። አሁን በነበረው ሁኔታ ወይ ዝቅታ ወይ ደግሞ ምናልባት የተቀራረበ ነገር ነው ያለው። በአጭር ጊዜ ውስጥ ትናንት በነበረው ሁኔታ ልጠቃ ይችላሉ የሚል ፍርሃት የሚፈጠርበት ምንም አይነት መሰረት እውነት የለም። በእነዚህ ምክንያቶች እንደነዚህ አይነት ናሬሽን የማሸነፍና የመሸነፍ መሆኑ ብቻ ሳይሆን አንድን ህዝብ እንደ ህዝብ በስጋት በጭንቀት እንዲኖር የሚያደርጉ ስለሆነ ጋዜጠኞች ይህንን ነገር በከፍተኛ ጥንቃቄ ማየትና ማስተማር ይጠበቅባቸዋል። እውነትም አይደለም ድሎችንም የሚያራክስ ስለሆነ። ሌላው መቀሌን ትናንት መልቀቅ ስንጀምር በጣም ብዙ ሰዎች ተደናግጠዋል፣ እናንተም ተደናግጣችኋል። መቀሌ የዛሬ 7-8 ወር ስንሄድ የነበረው ግጭት የስበት ማዕከል፣ የመንግስት ማዕከል፣ የምናቀውና የማናቀው ሪሶርስ ማዕከል ነው የነበረው። ዛሬ ግን ስንወጣ በውስጡ የተሰገሰጉ የተትረፈረፉ ሰዎችን የሚዘርፉ የሚቀሙ 80 ሺህ የሚጠጉ ሰዎችን ከመጨመሩ ውጪ ከአብይ አዲ ወይም ከሽራሮ ወይም ከበሻሻ የሚለየው ነገር የለም። የስበት ማዕከልነትን አጥቷል። አሁን ባለው ተጨባጭ ሁኔታ በተለየ መንገድ የምናየው ነገር አይደለም። መቀሌ ወይም አብይ አዲ ወይም የሆነ ቦታ አሁን ባለው ተጨባጭ ሁኔታ በሚሊተሪ እይታ ሲታይ ምንም ነገር የለውም። የተለየ ስበት ማዕከል የሚያደርገውና የሚያጓጓን እንደ ሄድንበት ጊዜ የሚያጓጓን ነገር የለውም። አንደኛ ኦኩፔሽን አይደለም አላማችን። ትጥቃችን ተይዟል፣ ወታደራችን ተይዞብናል፣ ሰዎች ህግ ጥሰዋል ነው የነበረው እንጂ መቀሌን ነጻ እናውጣ ብለን አልነበረ። መሄድ ነው ታውቃላችሁ፣ ይህን ተሳትፋችሁበታል። አሁን ግን ለመውጣት የወሰንባቸውን ውሳኔዎች በተወሰነ ደረጃ አነሳላቸዋለሁ። እነዚህ ናሬሽኖች እርማት ስለሚፈልጉ ነው ያነሳሁላችሁ። ሁለተኛው ጠላት አሸንፌ መትቼ ነው ያስኩት ይላል። ተሸንፈን ነው ወይ የሚል ጭንቀት ያለባቸው ሰዎችም ይታያሉ እዚህም እዚያም። ጠላት በነገራችን ላይ ተሸንፎ አያውቅም። እኛ መቀሌ ስንገባ እኮ አንድ ሳምንት እንድንዝናናበት ፈቅደውልን የገባ ነው እንጂ ተሸንፎ አይደለም። በየቀኑ ይድመሱናል፣ በየቀኑ ያጠፉናል፣ በየቀኑ ይገሉናል። በየቀኑ እኮ የምንሸነፈው በፌስቡክ እና በትዊተር እና ብዙ ሰርፕራይዝ በተለይ እናንተን የሚያደርግ አይመስለኝም። ምክንያቱም እያጠቃን ስንሄድ እንኳን እናንተ በቅርበት ሪፖርት እያደረጋችሁ የሚዘገበው ነገር አሸነፍን፣ 23ኛ እንደመሰስን፣ 25ኛ እንደመሰስን፣ እንትናን ገደልን፣ አበባውን ገደልን፣ ባጫን ማረክን አታውቁም። ይሄ ኃይል አሁንም ቢዋሽ መደነቅ የሚያስፈልግ አይመስለኝም። ነገር ግን ከሚዲያ አንጻር ቅድም እንዳነሳሁት ናሬሽን አንድ አደገኛ ችግር አለ። ሳታቁ ወይም የኛ ጓደኞች ሳያቁ የሚያጠፉት ጥፋት የጠላትን የተዛባ ዜና የማባዛት የማድረስና የወገንን የማራከስ በሽታ ልክ እንደ ኮሮና ነው እኛ ውስጥ ያለ። ጠላት አንድ ውሸት ሲዘራ ሁሉም ፎርማል ኢንፎርማል ሚዲያ ጆሮ የሚሰጠው የሚያባዛው እሱን ነው። ምን ማለት ነው? ከሚዲያ አንጻር
ጠላት ደጋግሞ የሚነግርህ በውስጡ ያለውን መሻት፣ በውስጡ ያለውን ድካም፣ በውስጡ ያለውን ስንፍና ሲተነፍስ እሱን ነው የምታስተጋባለት ማለት ነው። አንዱ በዚህ ጦርነት ከሳይኮሎጂካል ዋርፌር አንጻር አሁንም ትምህርት መውሰድ ያለብን ከየትኛውም ወገን ይሁን የራስን ድል ለማግዘፍና ሌላውን ለማኮሰስ የሚደረጉ የውሸት ፕሮፓጋንዳ ስናይ አይተን አላየንም፣ ሰምተን አልሰማንም በማለት ብቻ ልንቀጣው እንችላለን። ብዙ ባየን ቁጥር ግን ተመልካች አለው የሚል እሳቤ ስለሚፈጥር ውሸት የለመደ ሰው በየቀኑ እየዋሸ ይቀጥላል። ውሸቱ እንዲቀጥል ደግሞ እኛ ተባባሪዎች ነበርን ማለት ነው። አሁንም ይታያል ይሄ ዝንባሌ። የሚዲያ ሙያተኞች ይህንን ማወቅ፣ መከላከል፣ ማስተማር አለባችሁ። የምንፈልገውን ነው ደጋግመን የምንናገረው እንጂ የሚሰድበንን፣ የሚቀጥፈውን፣ የሚዋሸውን የምናስተጋባ ከሆነ የሚዲያው ጉዳይ በታጠረ ቦታ የሚቀመጥ አይደለም። ከቁጥጥራችን ውጭ በጣም በርካታ ሰዎች የሚያዩት ነው፣ ህጻናትም ጭምር። በዚያ ምክንያት የተሳሳተ ታሪክ እንዲያድር ስለሚያደርግ ጥንቃቄ ማድረግ ይኖርብናል። የቲፒኤልኤፍ ዓላማ ማሸነፍ አይደለም፣ ማሸነፍ አይደለም። በተደጋጋሚ ሰሞኑን ሲናገሩ ሰምታችኋል። እንደ ከዚህ ቀደሙ መንግስት እንሆን ወይ ምናምን አይደለም። አመድ ሆኛለሁና ተያይዘን አመድ እንሁን፣ አቧራ ለብሻለሁና ተያይዘን አቧራ እንልበስ፣ ተከስክሻለሁና ተያይዘን እንከስከስ፣ ፓራሹት የሚባል ነገር እንዳላይ የሚል ታክቲክ፣ ስትራቴጂ እና ስራ ነው የሚሰሩት። ይሄ ነው አላማቸው። ለዚህ ማሳያ በጣም ብዙ ነገር ላነሳላችሁ ይችላል። አሁን ኢትዮጵያ ውስጥ ኮሮና አለ። እግዚአብሔር ይመስገን ኮሮናው በተባለው ልክ አይደለም፣ ግን አለ። ሰዎች የኢትዮጵያ መንግስት ኦክሲጅን በበቂ ማቅረብ አለበት ብለው ይጠይቃሉ። ትሰማላችሁ፣ ሙያችሁም ስለሆነ። በሌላ መንገድ ህዳሴ የሚባል የሁላችሁም ህልምና መሻት ፍላጎት አለ። ሰዎች ህዳሴ አልቆ ኃይል እንዲያመነጭ ይፈልጋሉ። በሌላ በኩል ከህዳሴው ጋር ተያይዞ ባሉ አንዳንድ ጉዳዮች 40 ሺህ 50 ሺህ ኢትዮጵያውያን ወደ አገራቸው ይመለሱ፣ በዚህ እናስጨንቃቸው ብለው ሰዎች ይመልሳሉ። እነዚህ ሰዎች ማምጣትም ትራንስፖርት ማድረግም በተወሰነ ቀናትም ቢሆን መቀለብም የመንግስት ዕዳ ነው። ኢትዮጵያ ኮሮና ህዳሴ የሚሰደዱ ሰዎች ብቻ ሳይሆን በኢንፍሌሽን ምክንያት በከተሞች ገቢያቸው ዝቅተኛ የሆኑ ሰዎች ምናልባት እናንተን ጨምሮ በቀን የአማራቸውን ለመብላት ይቅርና የሚያውላቸውን ለመብላት የሚከፍሉት ነገር ከአቅም በላይ የሆነ ሄዷል። ይህ ማለት ስንዴ የተወሰነ፣ ዘይት የተወሰነ፣ ስኳር የተወሰነ ብናስገባ እንኳ አሁን ባለው ኢንፍሌሽን በተወሰነ ደረጃ ሊያረጋጋው ይችላል። ይሄ ሁሉ ጉዳይ እያለብን ባለፉት 8 ወራት በወታደራዊ መስክ ካለው ወጪ ውጪ ጥይቱን፣ ምግቡን፣ ልብሱን አይመለከትም። ከዚህ ውጪ መንገድ፣ መብራት፣ ጤና፣ ትምህርት እና ሌሎች ግንባታዎች ቀለብን ጨምሮ ለመፈጸም ከ100 ቢሊየን ብር በላይ ትግራይ ውስጥ አወጥተናል። 100 ቢሊየን ብር 100 ቢሊየን ብር ማለት ዘንድሮ የምንይዘው በጀት 20% ማለት ነው። 100 ቢሊየን ብር ማለት ለትግራይ ከምንመድበው አመታዊ በጀት ከ13-14% እጥፍ በላይ ትልቅ ማለት ነው። 8 ቢሊየን ነው የምንይዘው፣ 100 ቢሊየን ብዙ ነው። ይሄን ሁሉ ወጪና ድካም ካደረግን በኋላ ግን በአንድም አካባቢ በኢንተርናሽናል ኮሚኒቲው በማንም ኃይል መብራት ለመቀጠል ሰዎች እየሄዱ ሞተዋል፣ ምግብ እያዳረሱ ስንዴ እየሰጡ ተገለዋል፣ ስልክ፣ ሌሎች ኢንፍራስትራክቸር ለመገንባት ሄደው ብዙ አደጋ ደርሶባቸዋል። አንድም ሰው በእጅ ጥሩ ስራ የሰራችሁ ነው፣ ቀጥሉበት፣ በርቱ የሚል አልገጠመንም። ሁሉም ሰው በእናንተ ምክንያት ረሃብ ሊመጣ ነው፣ በእናንተ ምክንያት ህዝቡ ወደ
ችግር እየገባ ነው። አክሰስ ከለከላችሁ፣ ኮሚኒኬሽን እንደዚህ ያደረጋችሁ፣ ውጊያ አላቆማችሁም፣ የኤርትራ ሰራዊት ፈቀዳችሁ አይነት ክሶች ብቻ ናቸው የነበሩት። ይሄ ሳያንስ እኛ ከሄድን በኋላ ምን ይዘውን ይዘን ምን መታውን መተን ትጥቆቻችንን ወስደን የመቆየት አላማ አልነበረንም። ምክንያቱም ፍላጎታችን መጀመሪያም ወጥተን ወደ ሌሎች ግንባሮች መዞር ነበር። ሌላ የሚያሰጋን ኃይል ስላለ ለዛ ዝግጅት ያስፈልገን ነበር። የፕራዮሪቲ ጉዳይ አለ። አንድ ሀገር ዛሬ ያላት ፕራዮሪቲ ነገ ካላት ፕራዮሪቲ ይለያል። ዩኒቨርሲቲ ያለ ሰው ጋዜጠኛ መሆን ቢመኝም ዛሬ አግባ ብትለው ግድ የለ መጀመሪያ ስራ ሊያዝና ከዛ አገባለሁ አላገባም አይልህም፣ ግን መጀመሪያ ስራ ሊያዝ ይላል። ሀገርም እንደዛ ናት። ቅደም ተከተል አላት። ፍላጎቶቿን በቅደም ተከተል ሀንድል የምታደርገው አምና እንደምንሰጋው አይነት ስጋት በኢኮኖሚም በወታደርም በምንም ስለሌለን አሁን ያለብንን ስጋት ተነዛ ብንጋጋጥ ሁለቱንም ያጣ ከመሆን ያለፈ ጥቅም አይገኝበትም። ምክንያቱም ፋቲግ ውስጥ ገብተናል። መጀመሪያ እንደ መንግስት ዩኒፎርም የለበሰ መስመር ያለው የሚቆምበትን የሚያቅ ጦር ነው የገጠመን። 15 ቀን 20 ቀን የፈጀብን እንደዚያ ያላለ ውጊያ እምብዛም አልተቸገርንም። ቀጥሎ በተወሰነ ደረጃ ቢቀንስም በሽፍታነት መልክ የተደበቀ ግሩፕ ነው የገጠመን። እሱንም እየፈለጉ ከመልክዓ ምድሩ አንጻር የሚያስቸግር ቢሆንም የተወሰኑ ለመያዝ አንዳንዶቹን ለመደምሰስ ተችሎ ነበር፣ ቴክኖሎጂ መጠቀምም ስለሚያስችል። አሁን ያለው ውጊያ ግን ተቀይሯል። አሁን ያለው ውጊያ የትኛው መንደር ወታደር ሲሄድ ምንም ጠላት አያይም፣ ህዝብ ነው የሚያየው። እዛ የገባው ወታደር ቁጥሩ ያነሰ ከሆነ በአህዱ ውስንነት ያነሰ ከሆነ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጭፉታል። ለምሳሌ አንድ መንደር የገጠመን ወታደሩ ሲሄድ ጁንታው ሰው ይገላል፣ ይረሽናል፣ አልደገፉኝ የሚላቸውን ሰዎች ከቤተሰብ አውጥቶ ህዝብ እያየ ይረሽናል። እየረሸኑን ነው፣ ጥበቃ አታደርጉልንም ብለው ጠየቁ ወታደሩን። ወታደሩ እንደምታውቁት ለምሳሌ 50 ሺህ ወይም 100 ሺህ እንኳ ቢሆን ትግራይ ያለው ወታደር ዝም ብሎ 20 ሺው መቀሌ 20 ሺው አዲግራት ካልተቀመጠ በስተቀረ ሁሉን ተራሮች የሚያካልል ከሆነ የግድ 150 200 ካልሆነ በስተቀር አይቻልም። ተበጣጥሶ ነው የሚንቀሳቀሰው እና በዛ መንደር ጠብቁን መጥተው ይገሉናል ብለው መከላከያን ሲጠይቁ መከላከያ አምኖ ተቀበላቸውና የተወሰነ ሰው በቁጥር ከ20ም ብዛም የማይበልጡ ሰዎች አስቀምጦ አሰሳውን ቀጠለ። ጠዋት ጠብቁን እንዳትሄዱብን ያሉ ሰዎች ከሰዓት እነዚያን ጥቂት ሰዎች በብዛት ወጥተው ፈጇቸው። ይሄ ነገር ከቦታ ቦታ እየበዛ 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 ሲሄድ በዚች 15-20 ቀን የነበረው የውጊያ ሁኔታ ዝርዝሩን ባላነሳላችሁም አንድ የታጠቀ ሰው የሆነ የተከማቸ ኃይል ይመጣበታል፣ ብዙ ሰው ገሎ ጥይት ጨርሶ የሚሞትበት፣ በጣም ብዙ የማትገምቷቸው ጀግኖች ደግሞ ትላልቅ ኃላፊዎች ራሳቸውን የገደሉበት ሁኔታ አጋጥሟል። ለምሳሌ የብርጌድ ኮማንድ የክፍለ ጦር ኮማንድ የሚባል አካባቢ ጥቂት ሰው ነው የሚኖረው፣ ዋናው ኃይል ይሰማራል በየተራራው። እዛ አካባቢ ላይ እነዛን ሰዎች ባልኳችሁ መንገድ ሰዎች ሲመጡባቸው ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ አሉ። ብዙዎች ገለው ጥይት ጨርሰው የተያዙ ያሉ የሞቱ አሉ። ይሄ ጉዳይ ኢንሲደንት ሲሆን ችግር የለውም፣ አንዳንድ ሲያጋጥም ገምግሞ ይስተካከላል። በኋላ በኋላ ግን እንደ ባህል ስለሆነ በተለይ መቀሌ ላይ ግልጽ እንድትሆኑ እዛ የነበረን ኃይል ትልቅ ነው። ወደ 4 ክፍለ ጦር ይጠጋል። መቀሌ አካባቢ ያለን ከ20 ሺህ በላይ ነው። እንኳን ጁንታው ምንም ነገር ቢሆን ራሱን ለመከላከል ከፍተኛ ብቃት አለው። ነገር ግን ይሄ ቅድም ያልኳችሁ ስሜት በከፍተኛ ደረጃ አርሚ ውስጥ ገብቷል። ሁሉንም የሚያየውን ሰው ጠላት ነው ብሎ አስቧል።
አንዳንድ ቦታ ቄሶች ክላሽና ማይክሮፎን ይዘው ተነስ ብለው ሲሰብኩ ሰምቷል። በጣም በርካታ ቤተክርስቲያን ሰዎች ሞተው ተቀበሩ የተባለበት ቦታ ያው ታውቃላችሁ፣ ቤተክርስቲያን ወይ መስጂድ ሰው ሲቀበር ጉድጓድ መቆፈር በኢትዮጵያ